ልጅ ኢየሱስ ክርስቶስ አሜን በመስቀል ላይ ስለሰራው ሥራ ነው አሜን ስለዚህ ሥራ ድነናል አሜን ስለዚህ ሥራ መርገም ይቋረጣል አሜን ስለዚህ ሥራ ጭንገፋ ይቋረጣል አሜን እግዚአብሔር እንደዚህ ያለ እኔ ምሰጥህን ሰዓት እስክትጨርስ ድረስ አየሩን ይዘዋለሁ እኔ በሰጠው ደቂቃ ተጠቀም ምን ይታያቸዋል? ምን አልኳችሁ? ከነጋ ጀምሮ ከትናንት ጀምሮ ተራራ ሁሉ ችግር ነበረብን። አሁንም ይታየው ምንድነው? ቀስተ ደመና። ለምድሪቷ የማመጣው መልእክት ምንድነው? የሚናገረውን የልጁን ወንጌል የሚገልጠውን ምልክት እናያለን። እንዳትረሱት። ሕይወታችሁ ግን አንድ አይነት አይሆን እግዚአብሔር እንደዚህ ላችኋል ዛሬ የምፈታቸው እኔን መኖሬን ያመኑ ወገኖቼ የእግዚአብሔር እጅ አይደበቅ የመጨረሻውን የባርኮት ጸሎት ወንድማችን እግዚአብሔር ሰው ነብይ ኤርሚያስ ይጸልያል ይባርከናል ጌታ የተባረከ ይሁን ቃልህን አክብረህ ስካሁንዋ ሰዓት ድረስ ዝናብን የከለከልክ ስለዚህ ቀን እናመሰግናለን። አሁን መዝነብ ይችላል። ኢየሱስን ስትሰብኩ ካንሰር ቀላል ነው። ኢየሱስን ስትሰብኩ ወንጀለኞች እጃቸውን ይሰጣሉ። ኢየሱስን ስትሰብኩ ለጊዜው የታገላችሁ ነገር አላ ላይ ጃችሁ ነው ኢየሱስ ብቻ ይሰበክ የሲጂ ምድር ውሃ አዲስ ውሃ እጅ ውሃ ያጠልቃል ያፈልቃል በጨለማ ጉልበት ጌታ ኢየሱስ ሆይ በሉ ከኔ ጋር እኔ ኃጢአተኛ ነኝ እኔ በደለኛ ነኝ ዓለምን ሰይጣንን ክፉ ሥራውን ዲያብሎስን ክጃለሁ ጌታ ኢየሱስ ሆይ ስለ እኔ እንደ ተሰቀልክ እንደ ሞትክ በሦስተኛውም ቀን መቃብር ፈንቅለህ ለብዙዎች እየታየህ እንዳረግ አምናለሁ ኃጢአቴን በደሌን ይቅር በለኝ ከእንግዲህ በኋላ እኔ በልቤ አምኜ በአንደበቴ መስክሬ ኢየሱስ ጌታ ነው እላለሁ ከሰሱ ግየ ግዙ ረውድዘን አጆ በነክይቶ ላፋሳ በተንትዲ ጦ